그러네, 그거. ባልዋልኩት ውለሃል ብለው ቢከሱኝም ያለ ሕግ ያለ ፍርድ ብወነጅሉኝም ብገርፉኝ ቢወግሩኝ ከምሽት እስከ ጥፍያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ ከእውነት አልወጣ እስልምናዬ ከሰው ንብረት አልፈው ደም የሚጠማቸው አሳር ቢያሳዩኝ በኩይ ምግባራቸው የሕይወት ጉዞዬን ቢያደርጉት መራራ በላይ ብከመር ሐዘን ከመከራ በድና ያደርጉት ቁራጥ ሊናዬን አያቆሽሹትም ንጹሕ ብሩህ ልቤን አገር ወገን ማለት ጠፍቶ ከውስጣቸው ቢያሰክራቸው ነው የሥልጣን ጥማቸው ምንምን ቢያደርጉኝ ምንምን ብሆንም ፍንክችም አልልም እጄንም አልሰጥም ፍንክችም አልልም እኔ እጅ አልሰጥም እስልምናዬ የመንፈስ መጽናኛ ከቶ እንዳልሸበር የርህራሄ ምንጭ የጀነት መግቢያ በር ልታረዝ ልጠማ ልዋረድ ባለም ላይ ሕይወቴም ቢያበላሽ መከራና ስቃይ ልታደን እንዳውሬ ልሁን ምጻተኛ ልገረፍ ልታሰር እንደ ወንጀለኛ እጅ እግሬ ይቸንከር ይመታ በከስማ ልጎተት በመሬት እኔስ ልቁሰል ልድማ ደሜ እንደ ጎርፍ ውሃ ይውረድ እንደ ጅረት ሥጋዬ ይዘልዘል ይጠበስ በእሳት ቆዳዬም ይገፈፍ ስልቻ ይሰፋ አጥንቴም ተፈጭቶ እንደ መድ ይደፋ ብቻ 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 ባይን ያልመልከት እስልምናዬን ሲያንቋሽሿል።